በአገራችን የተከሰተውን አለመረጋጋትና የፖለቲካ ችግር በዚህ ምክንያት በርካታ የሰው ህይወት መጥፋት ከአካባቢያቸው የመፈናቀል እንደዚሁም ደግሞ የንብረቶች መውደም እና እንደዚሁም ኢንቨስትመንቶች ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ዛሬ ቀትር ላይ በቴሌቪዥን መስኮት ቀርበው የስልጣን መልቀቂያ ማቅረባቸው እንብዛም ያልተጠበቀ እንዳልሆነ የፖለቲካ ተቃዋሚዎች ተናግረዋል። የኢትዮጵያ ህዝብ መንግስት ስልጣን ይልቀቅ ነው የሚለው ሲሉ አስተያየታቸውን የሰጡን የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ ባጭሩ ምክትል ሰብሳቢ ፕሮፌሰር በየነ ጴጥሮስ የኢትዮጵያ ህዝብ ጥያቄ መንግስት ስልጣን ይልቀቅ ነው የሚለው እና ጠቅላይ ሚኒስትሩ እኔ ስልጣን ለቅ ያለው ማለት መንግስት ስልጣን እየለቀቀ ስለመሆኑ ምንም ማረጋገጫ የለውም። ስለዚህ ሁኔታው የለየለት ስላይደለ እየተከታተልን ነው። የህዝብ እንቅስቃሴ እንግዲህ ትልቅ ፕሬዠር እያሳረፈባቸው እንደሆነ ነው የምንገነዘበው። ከዚህ በላይ አልፎ አስተያየት መስጠት ይከብደኛል። በኢትዮጵያ ቴሌቪዥን የመከላከያ ሰራዊትን በተመለከተ ልዩ ፕሮግራሞች እየቀረቡ ስለነበር አንዳንድ ነገር እንደሚከሰት ይሸት ነበር ሲሉ የገለጹት የቀድሞ የፓርላማ አባል አቶ ልደቱ አያሌው ናቸው። በእርግጥ ሰሞኑን ትንሽ በኢትዮጵያ ቴሌቪዥን ሬዲዮ የመከላከያ ሰራዊትን በተመለከተ አንዳንድ ለየት ያሉ ፕሮግራሞች፣ ዝግጅቶች እየቀረቡ ስለነበረ አንዳንድ ነገሮች ሊሆኑ እንደሚችሉ የሚሸቱ ነገሮች ነው ሰሞኑን እና ብዙ ያልተጠበቀ አይደለም። ግን ዞሮ ዞሮ ከፍተኛ የሆነ የአመራር ክፍተት ይታይ ነበረ የወቅቱን የፖለቲካ ችግር በአግባቡ በመያዝ ረገድ። ስለዚህ አቶ ኃይለማርያም እንደ አንድ አመራር ኃላፊነታቸውን በራሳቸው ፈቃድ መልቀቃቸው በጎ ነገር ነው ብዬ ወስዳለሁ። ነገር ግን ችግሩን በዋናነት ይፈተዋል ብዬ አላምንም። ምክንያቱም ችግሩ እንደ ግለሰብ ጠቅላይ ሚኒስትሩ ወይም ኢህአዴግ መሪ ላይ ብቻ ሳይሆን በአጠቃላይ እንደ ኢህአዴግ እንደ መንግስት ያለ ችግር ነው። ስለዚህ የሰዎች ለውጥ ሳይሆን የአሰራር፣ የአስተሳሰብ፣ የተቋም ለውጥ ነው ይሄን ጉዳይ በዘላቂነት ሊፈታው የሚችለው። ግን ዞሮ ዞሮ የእሳቸውን መልቀቅ ተከትሎ ወደ ምን አቅጣጫ ልንሄድ ነው የሚለው ነገር ገና ግልጽ አይደለም። እውነቱን ለመናገር ኮሜንትም ለመስጠት በጣም ቱ አርሊ ነው። ምክንያቱም ሌላ ጠቅላይ ሚኒስትር ተመርጦ ይቀጥላል የሲቪል አስተዳደሩ ወይንስ ደግሞ ወታደራዊ ኃይሉ ጣልቃ ገብቶ ወደ ወታደራዊ አገዛዝ ወይም አስተዳደር ልንሸጋገር ነው የሚለው ነገር ገና ግልጽ አይደለም። ምናልባት እስከ ነገ ድረስ ይሄ ነገር ግልጽ ሊሆንልን ይችላል። ግን ዞሮ ዞሮ ምንድን ነው የአመራር ክፍተት እንደነበረ መንግስት፣ ድርጅቱ፣ ገዢው ፓርቲ በአግባቡ ኃላፊነታቸውን የአመራርነት ኃላፊነታቸውን እየተወጡ እንዳልነበረ ግልጽ ነው። ስለዚህ አቶ ኃይለማርያም እንደ አንድ አመራር አባል ከኃላፊነታቸው መልቀቃቸው በጎ ጅምር ነው ብዬ ወስደዋለሁ። ግን የምንጠብቀው ለውጥ የእሳቸው መውረድ ብቻውን መፍትሄ ነው ብዬ አላምንም። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ በበኩላቸው ስራቸውን በተለያየ ምክንያት መፈጸም ባለመቻላቸው መልቀቃቸው አስደናቂ አይደለም ነው ያሉት። የእሳቸው መልቀቅ ማንም ሰው የተሰለፈበትን ስራ ከግቡ ለማድረስ ከአቅም ማነስ፣ ካለመተባበር፣ ሌሎች ሊተባበሩ የሚገባ አካላት ካልተባበሩት በፈለገው አይነት ስራውን መስራት ካልቻለ ዲሞክራቲክ በሆኑ ሀገሮች በዚህ ምክንያት ይህን ስራ መስራት አልፈልግም አልሰራም ብሎ መልቀቅ ይችላል። መብቱም ነው። ይሄ ነው እንግዲህ የኢትዮጵያ ጉዳይ። ደግሞ እሳቸው ብዙ ጊዜ በተደጋጋሚ ተነግሯቸዋል፣ ስርዓት ማስከበር አልተቻለም፣ ህገ መንግስትን አክብሮ ማስከበር አልተቻለም። በሀገሪቷ ውስጥ የሰብአዊ መብት ረገጣ፣ የህግ በላይነት በጠፋበት፣ ሙስና በተንሰራፋበት፣ መልካም አስተዳደር በጠፋበት ሁናቴ የሚገኝ ሀገር እንደመሆኑ መጠን ይህም ማስተካከል ካልተቻለ መልቀቂያ ማቅረቡ ተገቢ ነው ብዬ አምናለሁ። ፕሮባብሊ እንግዲህ ይሄ ስርዓት እንዳለ ይሄ ኢህአዴግ ስርዓት እንዳለ አንዱ ቢሄድ አንደኛውን ሊተኩ ይችላሉ። ይሄ በኃይል የሚደረግ የመንግስት ለውጥ አይኖርም እንደማስበው። ስለዚህ በዚሁ የሚስተካከል ይመስለኛል።